አንዳንድ ሰዎች ቤተክርስቲያን የሷን ቦታ በደንብ አልተጫወተች ወይ ዛ ላይ አልነበረች በፖለቲ በሀገራችን ወጥ ሁኔታ ባለንበት ሁኔታ አንጻር ብሎ ያስባሉና ምን መጫወት ነበርብን ምንስ ማድረግ አለብን የኛኮ የሚያሳፍረው ሁላችንም አበሾች ነን በዚህ ላይ አንድ አይነት ከለር ነው ያለን አንድ አይነት መልክ ነው ያለን አብረን ይኖር ነው ከሆነ ጊዜ በኋላ ግን ምን እንደመጣ አይታወቅም አንተ አማራ ነህ አንተ ኦሮሞ ነህ አንተ ትግሬ ነህ የሚል ነገር መጥቷል ይሄ ነገር ሶርሱ የት ነው ካልክ ድብን ብሎ ከሰይጣን ነው የመጣው ይመስለኛል ምናልባት በደም ዲፋይን ማድረግ ያለብን ይመስለኛል ልክ የሆነ ሰዎች ኤክስፔክት የሚያደርጉት እንደ ንፋስ ይሁን አይነት በቃ ይሁን መንፈስ ይባል እንደዛ ስም ነበር እንደዛ አይነት አስተሳሰብ ያለ ይመስለኛል መንፈስ ጸጉር አለ ወይ የሚል ጥያቄ ሰዎች ያው ለቀልድ ነው የጻፉት አንተ ምን ነገር ቀልደህኛል ግን አንዱ ነው ታሰው እውነት የለውም ወይ የሚለው መንፈስ ጸጉር የለውም ወይ የሚል አሰብኩኝ ማለት ነው የማህበራዊና በፖለቲካ በኩል ሁለት አይነት ነገር አለ በጣም አንድ ጥግ ይዞ ሰዎችን ሁሉ እስከመሳደብ ሌላም ነገር ማድረግ አለ በዚህ በመንፈሳዊ በኩል ደግሞ ስትመለከት በተለይ ይሄ ከጸሎት ጋር ተያይዞ ራስ እንድጎማም አይነት ነገር ትመለከታለህ ለሰዎች ከሰዎች ጋር በሚጋይና እንዴት ነው አጠቃቀማችን እንዴት እናያዘው እኛስ ደግሞ ምን ሰማ ሰዎች እንዴት እንስማችሁ ፐርፐዝ ሊያገልግሉ እግዚአብሔርን የሚያገለግሉ ሰዎች እጅግ በጣም መታመር ሴት መጣናች አታረጋለች እዛ ጋር ምን ቻት እንደምታረግ you have to be careful ያን ነገር ያስቀሩና ስክሪንሾት አድርገው ፌስቡክ ላይ ለጥፉታ ላይ አንሶዬ ከመድረክ ያስወጣሉ አጨርባሪዎች እንደፈለጋቸው ተሳዳቢዎች እንደፈለጋቸው ይሰብካሉ እውነተኞች በማትረባ ቻት ከዛ በኋላ ስማቸው ጠፍቶ ከመድረክ ለቆ ይሄዳሉ ማለት ነው አንተ ራስህ ሚዲያ ፈዋርለ ዋናው አንተ አይደለ ተናጋሪ ደሞ መጻፍ ጽፋል በቀቡ እንዴት እንዳልተናገር ካለ አንድ ሰው born again አደረገ እንላለን ወይም ደሞ ጌታን ተቀበለ ስንል ድጋሚ ተወለደ እንላለንና ድጋሚ መወለድ በተለይ የምትለዋቃል ላይ ትኩረት አድርገን ሳይፍ ምንም ታርግብን ሳይፍ ቆም ይቀጣብን ነው ሌላ ነገር አለም በከንቱ ሳይፍን አልታጠቅም ክፉ አድራጊዎችን ሊቀጣበት በዛ አቅጣጫ እግዚአብሔር አገልጋይን ተውሎ ተጽፏል መታሰር ያለበትን እየታሰረ እነሱ ነው ምንም ኮምፕሮማይዝ አታደርግ መመስገንና መሾም ያለበትን ደሞ ቴንክ ዩ ያልክ በአደባባይ ያመሰግንክ በንጹህ አምሮና ህሊና እየተንቀሳቀሰ እርምጃ እየወሰደ መምራት አለበት ማለት ነው ዛሬ ዛቴንም እንደ ይስለ እንዳይደነግጡ አልከኝና ትንሽ ሳቅኩኝ እና ምናልባት ያንተን ስሜት ለማወቅ አስቤ ነው ማለት አንተ ወንድምነት ይስማሃል ሪሊ አንተ ቅድም ካነሳነው ነገር አንጻር ሰው ሁሉ እንደምትወድ አጋለ ሰው ሁሉ እግዚአብሔር ልጅ ነው ለስለመተል ግን እንደው ሪሊ ከኛ ጋር ወንድምነት ይስማሃል ሪሊ